ሳምንት ምጥለው እንቁላል 3 እንቁላል ነበር። እኚ ዶሮዎች ካደጉልኝ በኋላ ምጥለው በየቀኑ ነው። ደሞ እንቁላሉ ወፍራም ነው። 4 እንቁላል ከተጠበሳ ለበሰብ እንደበቃ ነው። እኔ ያለኝ በበሰብ ያቀም ደሞ እኔ መጀመሪያ እኔ ሲጠቀም መጀመሪያ ብዙ እኔ ከባለቤቴ አንድ ላይ አይደለም እንስራ ነበር ነው። ባለቤቴ የራሱን ስራ ይሰራል እኔ ራሴን ስራ ነው የምሰራው የራሱን ስራ ሰርቶ ስከባ እኔ ምግብ ያላዘጋጀው ቢሆን በዱላ ነው የምትበደለው ግን አሁን በፕሮጀክቱ በተመከተማርኩ በኋላ በተማርኩ በትምህርት መሰረት እኔ በሰደን ባለቤቴና እኔ ተጋግዘን እንደምንሰራ የጋሮንም አትክልት በተካክለን ተጋግዘን እንደምንተክ ዶሮዎችንም በአንድ ላይ ሆነን ተባብረን እንድንንከባከብ የተደረገው ከዚህ ከፕሮጀክቱ ከተመርጡ በኋላ ነው። ስልጣን ከወሰድኩ በኋላ ብዙ ተጠቃሚ ነኝ። የተጠቀምኩት ብዙ ነገሮች ናቸው። ደሞ አትክልት ሰጥቶኝ የፕሮጀክት አትክልት ቀይ ስር፣ ካሮት፣ ጥቅል ጎመን 9 አይነት አትክልት ሰጥቶኛል። በ9ኙም አይነት አትክልት ተጠቃሚ ነኝ። እኔ ብቻ አይደለም መሰራው ከባለቤቴ እኩል ከተማርኩት በስልጣን ከወሰድኩ በኋላ እኩል ተጋግዘን ሰርተን ተጠቃሚ ነኝ። በጋሮን አራት ቀይ ስር ማለት ካሮት አለ ጥቅል ጎመን ሁሉም ነገር አለ እኔ ባሁን ባየው ነገር ተባባር መስራቱ ብቻ ከሁሉም በላይ እኔ መጀመሪያ ከባለቤቴ እኩል ተጋግዝጂ አልሰራም እኔ የራሴ ስለከሰራ እሱ አብራሱ ስለይሰራል ግን አሁን ተነግዘን በመስራት ተጠቃለለ ተጠቃለለ ግን በእኔ ከዚህ በኋላ እኔ ብቻ መጠቀም ብቻ ሳይሆን ህብረተሰቡን ተጠቃሚ ለማድረግ የኔውን ተሞክሮ የፕሮጀክት ተጠኝን ተሞክሮ ለህብረተሰቡ ለብዙ ፕሮጀክት ተሞክረን ለማግለጽ እፈልጋለሁ ከዚህም በኋላ ጤናውንም ግብርናውንም አንድ ላይ አቀናይተን ለመስራት ይሄ ፕሮጀክት ነው ያስተማረኝ በእንትን እንቁላል ለህፃናቶቻችን እንቁላል በሚገባ አንመግብ ነበር ግን አሁን ህፃናት ነፍሰ ጡር እናትና ለአቅመ አዳም ያልደረሰ ህፃን እንትን እንቁላል እና ስጋ በአግባቡ እንዲጠቀም በተማርኩት መሰረት ያስተማርኩኝ ከዚህ በኋላ ሁሉም እንዲጠቀም አድርጋለሁ ንጽህና ድሮኮ እኛ በየታችን ንጹህ አድርገን አይደለም እንጠቀመው ልጆቻችን ከትምህርት ቤት ከመጡ በኋላ ምግብ ጋር እንዲሄዱ እንዳትሄዱ እጃችሁን ታጠቡ አንልም ደሞ እጅ ስታጠብ መታጠብ ማለት አንድ መታጠብ አይደለም ውሃ በእጅ ማፍሰስ አይደለም እኛ ብዙ ነገሮች ተምረናል በፕሮጀክቱ በኋላ እጅ እንዴት እንደምታጠብ ታሽቶ እንዴ እንደምደረግ ታሽቶ ሁለተኛ 3 4 ተመላልሶ ታሽቶ እንደምንታጠብ ተምረናል ከዛ በኋላ ምግብ ከማብሰልና ከማዘጋጀት በኋላ ከማዘጋጀታችን በፊት እጃችን በሳሙናና በውሃ በንጽህና እንታጠብ ከሽንት ቤት መልስ እጃችን ልጆቻችንም ሆነ እኛ ራሳችን ታጥመን ምግብ ጋር ለማሄድ ሽንኩርት መክተፊያ ራሱ አጥበን መጠቀም እንትን መክተፊያውንም ብላዋውንም አንድ ላይ አጥበን ማዘጋጀት እንዳለብን ሁሉም ነገር ተማርነው በተማርነው መሰረት ንጽህናውን በሚገባ ነው ተማርነው ንጹህ በሰብ ሆነን ንጹህ ልጅ ወልደን ንጹህ አገር የሚመራ ልጅ እንዲሆንልን እየተረን ነው አሁንም ቢሆን ከዚህም በኋላ ለሁሉም ለማስተማር ዝግጁ ነኝ ባጀት ላይ ማለት ነው ባጀት አንድ ነገር ባይኖር ያው አንድ ነገር ለማድረግ ከባለቤት ነው ያይተን እየሰራን እንቆያለን ይሄ ነገር ለአዝመራ ይሄ ነው የሚበቃው በሬ ከሌለን በሬ አንድ ላይ ተስማምተን ገዝተን ነው የምንጠቀመው ደሞ የወተት ላም አስፈላጊ ከሆነ የወተት ላም እንን በሬ ሽጠን የወተት ላም እንግዛ ብንልም ያው ከሱ ተስማምተን የወተት ላም ለመግዛት አንድ ላይ ሆነን ነው የምንሰራው አንድ ላይ ነው ተወያይተን ነው የምንሰራው ነገር ማለት ነው